እግዚአብሔር ስም እንደምን ዋላችሁ? በህይወቴ በትክክል የታመነባቸው ኮሚቴዎች ሲመረጡ ያዩ ዛሬ ነው። እንኳን ደስ አላችሁ። ያው እነሱ ይመረጡ እንጂ ሁላችንም ኮሚቴዎች ነን ብዬ ደግሞ አምናለሁ። ስለዚህ ከዛሬ ጀምሮ በተሰየመው ስያሜ ሙአት ዋሂዶ እዚህ ጀምሮ ጥያቄ ይነሳባቸዋል። የጥንት ስርዓት ናፋቂዎች እንደምትባሉ አያጠራጥርም። ይህን ሁሉ ግን ትገነዘቡት የእኛ መምህራን ናችሁ እረዳለሁ። የቀረቡትን የቤተክርስቲያን ጥያቄዎች እስከ ሞት ድረስ በመታመን በቤተክርስቲያን ስም ለማስፈጸም ቃል እንገባለን ብላችሁ ለጉባኤው ቃል ግቡልን። ቃል ገብተዋል። እዚህ ላይ ጉባኤው ማወቅ ያለበት ከተመረጡ ኮሚቴዎች መካከል አንድ ሰው የሆነ ነገር ቢሆን ሁላችንም እንደታሰርን ብቻ ሳይሆን 50 ሚሊዮን ኦርቶዶክስ እንደታሰረ መገንዘብ አለብን። 50 ሚሊዮን ይሄ